እንኳን ደስ አለ ላጭር ጊዜ ብቻ ሚቆይ 50% ልዩ ቅናሽ ይዘን መጣን አንጋፋዎቹ አያቶች ነን አያት ሪል ስቴት እጅግ ለመኖሪያ ምቹ በሆነው በሲኤምሲ ግንባታቸው 85% የደረሱ ሌክዠሪ ዱፕሌክስ እና ፍላት አፓርትመንቶች እንዲሁም በአዲሱ መንደር በመሪና አያት ዞን 3 ከባለ 1 እስከ ባለ 4 መኝታ በመቾት አማራጭ ከ60 እስከ 150 ካሬ ስፋት ያላቸው እጅግ ውብና ዘመኑን የዋጁ ሁሉንም መሰረታዊ አገልግሎቶች ያሟሉ አፓርትመንቶችን በሽያጭ ላይ ነን ይፍጠኑ ከ5 እስከ 300 ካሬ ስፋት ያላቸው የንግድ ሱቆችም አሉን 447000 ብር ቅድሚያ ክፍያ ጀምሮ ያገኛሉ ለበለጠ መረጃና ለሳይት ጉብኝት በ0947 02222 ወይም በ0979 791579 ይደውሉ አያት ዞሮ መግቢያ ተናስተልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤ ቀርቤያለሁ እስከ ፍጻሜ አብራችሁኝ ቆዩ በረከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ ወደ መረጃዎቹ አለፍኩ ሁለት ሰበር መረጃዎችን ይዤ ቀርቤያለሁ ክብራን አድማጮች ከሰሞኑ አስጊ ሆኖ የቀጠለው የመሬት መንቀጥቀጥ ዛሬም ቀጥሏል ትናንትና እንደምታስታውሱት ምሽት 5 ሰዓት ላይ የተከሰተውን ረደ መሬት በተመለከተ አዲስ አበባ ድረስ ንዝረቱ መሰማቱን በማለዳ የዜና ዘገባ ግቤ ነበር ዛሬም ከቀኑ 6 ሰዓት ላይ እንዲሁ በተመሳሳይ የ4.7 በሬክተር ስኬል የተመዘገበ ረደ መሬት አዋሽ አካባቢ ተከስቶ ንዝረቱ አዲስ አበባ ድረስ ተሰምቷል ይህም በነዋሪዎች ዘንድ አሁንም ድንጋጤን ፈጥሯል በቀጣይ ሁኔታዎችም ሊቀጥሉ እንደሚችሉ ባለሙያዎች እየገለጹ ነው የዛሬውን ከሰዓታት በፊት የተከሰተውን የመሬት መንቀጥቀጥ በተመለከተ ዘገባ አጠናክሬላችኋለሁ በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፈጽሞ ባልጠበቅነው መልኩ ሊባኖስ ውስጥ ያካሄደው ባለነው ውጊያ ሄዝቦላ ሲጠቀምባቸው የነበሩና ተደብቀው የተገኙ የቻይናና የሩሲያ መሳሪያዎችን አግኝተናል ሲሉ ተናግረዋል ሁኔታው በመገናኛ ብዙሃን አነጋጋሪ ሆኗል በሌላ በኩል የእስራኤል ኃይሎች በመሃል ቤሩት ከፍተኛ ጥቃት መፈጸማቸው ተዘግቧል በቤሩት ነዋሪ የሆኑ ኢትዮጵያውያንም ቢቢሲ በቀጥታ የስልክ መስመር አግኝቷ አናግሯቸዋል የቢቢሲንም ዘገባ እንዲሁ የማስደምጣችሁ ይሆናል ኢትዮጵያውያኑም በዚያ እየደረሰ ነው ስላሉት የእስራኤል ጥቃት በተመለከተ የሚገልጹት መረጃ አላቸው በዝርዝር የማስደምጣችሁ ይሆናል እስከ ፍጻሜ ቆዩ ዝርዝሩን አድምጡ ግብዣዬ ነው ወደ መረጃዎቹ ዝርዝር አለፍኩ አብረን እንከታተለው በቀድሚያም ሰበር ዜና ነው የመሬት መንቀጥቀጥ በኢትዮጵያን ለአራተኛ ጊዜ በዛሬው ዕለት የተከሰተ ሲሆን ዛሬ እኩለ ቀን ላይ የተከሰተው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ መሰማቱን የአዲስ አበባ ነዋሪዎች ተናግረዋል በየጊዜው አሳሳቢ የሆነ መጠኑና አይነቱ እየጨመረ የመጣው ይሄው የመሬት መንቀጥቀጥ ሁኔታ አሁንም አሳሳቢ ሆኖ የቀጠለ ሲሆን በዛሬው ዕለትም እኩለ ቀን 6 ሰዓት ከ13 ደቂቃ ላይ በ13 ሰዓት ልዩነት ውስጥ ለሁለተኛ ጊዜ መሬት መንቀጥቀጥ በዛሬው ዕለት ተከስቷል ዛሬ ሐሙስ እኩለ ቀን ገደማ የተከሰተው ይሄው ረደ መሬት አዋሽ አካባቢ የተከሰተ ሲሆን በሬክተር ስኬል ሲለካ 4.7 ሆኖ የተመዘገበ እንደሆነ የጀርመን የጂኦ ሳይንስ የምርምር ማዕከል ገልጿል ዛሬ ሐሙስ ጥቅምት 7 2017 የተከሰተው ከመታራ ከተማ በሰሜን ምስራቅ አቅጣጫ 34 ኪሎ ሜትር ርቀት ላይ በሚገኘው ቦታ የደረሰ እንደሆነ የዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን በሚመዘግበው ቮልካኖ ዲስከቨሪ ድረገጽ ላይ ሰፍሯል የመሬት መንቀጥቀጡ በአዲስ አበባ ከተማ የተለያዩ አካባቢዎች ንዝረት ማስተዋላቸውን ነዋሪዎች በማህበራዊ ትስስር ገጽ እየገለጹ ሲሆን በትናንትናው ዕለት ምሽት እኩለ ሌሊት አቅራቢያ ማለትም ከሌሊቱ 5 ሰዓት ከ12 ደቂቃ ላይ በሬክተር ስኬል 4.6 ሆኖ የተመዘገበው የመሬት መንቀጥቀጡ በዚያው አካባቢ ተከስቶ እንደነበር የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት መረጃ አመልክቶ እንደነበር በማለዳው የዜና ዘገባ ወደናንተ ማድረስ ይታወቃል ረደ መሬቱ የደረሰበት ቦታ ከአዋሽ በስተሰሜን 17 ኪሎ ሜትር ርቀት ላይ የሚገኝ መሆኑንም በመረጃው ላይ መጠቀሱ ይታወቃል ታዲያም የምሽቱ የመሬት መንቀጥቀጥ ከተሰማ ከ13 ሰዓታት በኋላ በዛሬው ዕለትም የመሬት መንቀጥቀጡ ባለፈው አንድ ወር ጊዜ ብቻ በአዋሽ አካባቢ የተከሰቱ ተመሳሳይ ክስተቶችን 8 እንዲደርስ አድርጎታል ባለፈው እሁድ በዚሁ አካባቢ በሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ከሳምንት በፊት ደግሞ መጠኑ በሬክተር ስኬል ሲለካ 4.0
زتن اونو يتمزقبن يرد مريت به تمساساي اقات منبر اهون لأراتين يغزي تكستو عدي سبب عدرس نزراتو يتسمو يمريت من قطقط برقات تانواريوچن انداس دنگتم تغلطوال متانو يج امر ممتاتو بتلي ينبا عدي سبب ميگنيوم هنساوچ لاي يمينو روم تسنو قلالن دمائهون بالميوچ يغلصونو كهولت نتبا مست اسك امس نتب عرات يميدرسونا بريكتر سكيل يملكي مساري ميمزقبو يمريت من قطقطوچ نزراتاتشو بروك رقات ሰማይ ሚችል ነገር ግን አነስተኛ ጉዳት የሚያስከትሉ መሆናቸው ከአሜሪካው ሚችጋን የቴክኖሎጂ ዩኒቨርሲቲ የተገኘው መረጃ ያሳያል። በህንጻዎችና በሌሎችም ግንባታዎች ላይ መጠነኛ ጉዳት የሚያስከትሉ የመሬት መንቀጥቀጦች በሬክተር ስኬል ከ5.5 ጀምሮ እስከ 6.0 የሚመዘገቡ መሆናቸው የዩኒቨርሲቲው መረጃ ያሳያል። በዛሬው ዕለት የተመዘገበው 4.7 ሲሆን ዩኔታ በዚህ የሚቀጥልና በተለይም ከ5.5 በሬክተር ስኬል ሲለካ ከዚህ ነጥብ በላይ ከሆነ ምናልባት በአዲስ አበባ የሚገኙ ህንጻዎች ላይ አደጋ ሊያደርስ እንደሚችል ባለሙያዎች ተናግረዋል። ጉዳዩን አስመልክቶ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር የሆኑት ዶክተር ኤልያስ ለዊ ለኢትዮጵያ ብሔራዊ የቴሌቪዥን ጣቢያ የኢትዮጵያ ቴሌቪዥን ሲናገሩ የመሬት መንቀጥቀጡ ንዝረት አሁንም አዲስ አበባ ድረስ መስማቱን አረጋግጠዋል። ከቀኑ 6 ሰዓት ከ10 ደቂቃ ከ9 ሰከንዶች በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ እንዲሁ በተመሳሳይ የተረጋጋ ከተንዶነ ዶክተር ኤልያስ ለብሔራዊ ቴሌቪዥን ጣቢያው ገልጸዋል። የመሬት መንቀጥቀጡም የተከሰተው ባለፈው በተከሰተበት አዋሽ ፈንታሌ አከባቢና ዙሪያ ሲሆን በአከባቢውም ያለው የመሬት ማቀማመጥ እንቅስቃሴ አሁንም እንዳልቆመ ዶክተር ኤልያስ ተናግረዋል። አሁን የተከሰተው የመሬት መንቀጥቀጥ ንዝረት መጠኑ አነስተኛ መሆኑን የሚገልጹት ዶክተር ኤልያስ በአዋሽ ፈንታሌና ሳቡሬ ከተማ አከባቢ ላይ ያለው የቅልጥ አለት እንቅስቃሴ እስከቀጠለ ድረስ የመሬት መንቀጥቀጡ በቀጣይ ጊዜያት ክስተቱም የመቀጠል እድል እንዳለውም ጠቁመው ነዋሪዎችም ጥንቃቄ እንዲያደርጉ መክረዋል። በሌላ ዜና መካከለኛው ምስራቅ እስራኤል የሩሲያና የቻይና ጸረ ታንክ መሳሪያዎችን በሊባኖስ ውስጥ ሂዝቦላ ሲጠቀምባቸው እንዳገኘች በይፋ አስታወቀች። ሀገራቱ ምናልባትም በጃዙር ጦርነቱ እየተሳተፉ ሊሆኑ ይችላሉ የሚል አስተያየቶች ከእስራኤል በኩል እየተሰጡ ነው። እስራኤልም በሊባኖስ የምታካሄደውን ጥቃት የቀጠለች ሲሆን በቤሩት ከፍተኛ ፍንዳታ ማድረሷን በቤሩት ነዋሪዎች የሆኑ ኢትዮጵያውያን በላኩት መልእክት ገልጸዋል። እስራኤል የሩሲያና ቻይና የጸረ ታንክ መሳሪያዎችን በሊባኖስ አገኘው ስትል ያስታወቀች ሲሆን አንድ አመት ያለፈው የመካከለኛው ምስራቅ ጦርነትም በሰላም ስምምነት ይጠናቀቃል ተብሎ ቢጠበቅም አድማሱን እያሰፋ ቀጥሏል። የእስራኤል ጦር ከሐማስ ታጣቂዎችም ባለፈ ከሊባኖሱ ሂዝቦላ ጋር የመሬትና የአየር ላይ ውጊያ እያደረኩ ነው ያለ ሲሆን የእስራኤል ጦር በደቡባዊ ሊባኖስ እያደረኩ ባለው ጦርነት ከጋዛ ጋር ሲነጻጸር ከባድ ጉዳት የደረሰበት ነው ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለአጃንስ ፍራንስ ፕሬስ የዜና ወኪል እንዳሉት ከሆነ በደቡባዊ ሊባኖስ የሩሲያና ቻይና ስሪት የሆኑ ዘመናዊ የጦር መሳሪያዎችን አግኝተናል፣ ሐማስም የቻይናና የሩሲያ መሳሪያዎችን እየተጠቀመ እንደሆነ አረጋግጠናል ሲሉ ተናግረዋል። እንደ ጠቅላይ ሚኒስትሩ አስተያየት ከሆነ ሂዝቦላ በቆፈራቸው የመሬት ውስጥ ዋሻዎች ውስጥ የቻይናና የሩሲያ ስሪት የሆኑ ዘመናዊ ጸረ ታንክ መሳሪያዎችን አግኝተናል ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በፈረንጆቹ 2006 ባሳለፈው ውሳኔ መሰረት በደቡባዊ ሊባኖስ ከሊባኖስ ብሔራዊ ጦር ውጪ የጦር መሳሪያ መያዝ የተፈቀደለት ቡድን የለም ነበር ብለዋል። ሩሲያና ቻይና እስካሁን በሂዝቦላ እጅ ተገኝቷል ስለተባሉትና ስማቸው በእስራኤል መንግስት ስለተነሳበት ጉዳይ እስካሁን የሰጡት ማስተባበያም ሆነ ምላሽ የለም። በእስራኤልና ሂዝቦላ መካከል እየተካሄደ ያለው ጦርነት አሁንም የቀጠለ ሲሆን እስራኤል በመሃል ቤሩት ከፍተኛ የሆነ የፈንጂ ድብደባ እያካሄደች መሆኑን ነዋሪዎች ከቤሩት ገልጸዋል። ዳውን አስበልክቶ ቢቢሲ አማርኛ ከቤሩት ባጠናከረው ዘገባ ጉዳዩን እንዲህ ሲል ዘግቦታል። እስራኤል በደቡባዊ ሊባኖስ ነበትዬ ከተማ ላይ በፈጸመችው ጥቃት የከተማዋን ከንቲባ ጨምሮ 6 ሰዎች ተገደሉ። የአይን ምስክሮች ሁኔታውን አሸባሪ ሲሉ የገለጹት ሲሆን በከተማዋ ውስጥ በ30 ደቂቃ ውስጥ ብቻ 9 አየር ጥቃቶች መፈጸማቸውን ገልጸዋል። አንደኛው የአየር ጥቃት ከንቲባው ስብሰባ ያካሄዱበት የነበረውን ህንጻ መምታቱን የአይን ምስክሮቹ ተናግረዋል። እስራኤል በተለይም የሂዝቦላ ጠንካራ ይዞታ በሆነው ደቡባዊ ሊባኖስ ላይ የምትፈጽመውን ጥቃት አጠናክራ ቀጥላለች። በዚህም እስካሁን በርካታ ሰዎች የተገደሉ ሲሆን ኢትዮጵያውያንን ጨምሮ በርካቶችም
ተፈናቅሏል። በደቡብ ሊባኖስ ነበትዬ ከተማ በሚገኝ ሆስፒታል ውስጥ የጽዳት ሰራተኛ እንደነበረች የገለጸችልን ኢትዮጵያዊቷ ሰብለ ዓለም ከሳምንት በፊት በሆስፒታሉ አካባቢ ጥቃት ከተፈጸመ በኋላ አካባቢውን ለቃ መውጣቷን ተናግራለች። በጣም እየደበደቡ ነው። ትምህርት ቤቶች፣ ቀበሌዎች፣ መኖሪያ ቤቶች በጣም በከባድ ሁኔታ ዛሬ ተደብድቦ ብዙ ሰዎች ሞተዋል። ምሰራ የነበረ ሆስፒታል ውስጥ ነበር። ከዛ ያው ሆስፒታሉ አካባቢ መደብደብ ጀመረ፣ ህንፃዎች መደብደብ ጀመሩ። ሁለተኛ ደግሞ ሆስፒታሉ ራሱ ኃላፊነት መውሰድ አንችልም እና ቦታ ፈልጉ ከዚህ በኋላ አለ። ማተኛ እዚህ ጋር ማስቀመጥ ወይም ልትሰሩ አችሉም ከዚህ በኋላ። ከዛ በኋላ ያ መንገድ ነው የጀመርኩት እኔ ማለት ነው። እንግዲህ በለበስኩት ዩኒፎርም ነው የወጣሁት። ምንም አይነት ልብስ አልለበስኩም። መጀመሪያ ላይ የጦርነትን ቢኖር እኛ ጋር ትሆናላችሁ ሆስፒታሉ አይመታ በሚል አይነት ነገር ነበር እና ከዛ በኋላ ሆስፒታሉ አካባቢ በሩ ላይ መደብደብ ሲጀምሩ ከዚህ በኋላ እኛ በእናንተ ኃላፊነት መውሰድ ስለማንችል እንደውም እኔ ብቻ ነበርኩኝ ሀበሻ የነበርኩት ሌሎቹ የባኑ ሰው ናቸው እና ቦታ ፈልጊ ምትሄጂበት ቦታ ኤምባሲ ምናምን ምናምን ካለ ወይም ቦታ ዘመዶች ምናምን ካለሽ መሄድ ትችያለሽ ምናምን ሲሉኝ በቃ መንገድ ጀመርኩኝ። አሁን የሆነ ድርጅት ተቀብሎን ምዝገባ ተመዝገቡ ምናምን ብሎ ሰዎች ጠቆሙኝ። እዛ ሂጄ ለምኜ ተመዘገብኩኝ። እነሱ ደግሞ ወደ ሌላ ቦታ ተሸጋገሩ። ብዙ ሰው አለበት። አሁን ዘን ያለሁት ኢትዮጵያኖች 15 እንሆናለን። ነበትዬ ከተማን ለቃ ለአንድ ሳምንት ያህል ከህፃን ልጇ ጋር በባህር ዳርቻዎች አስቸጋሪ ሁኔታን እንዳሳለፈች የምትገልጸው ሀና ጋረደው አሁን ላይ በቤሩት አቅራቢያ ከሰው ጋር ተጠግታ እየኖረች እንደሆነ ገልጻለች። ባህር ቦታ እያንከራተተ ነበረ። አሁን ደግሞ እንደምንም ትላንት ወዳ ሰው አግኝቼ ሰው ቤት አግኝቶልን ከሰው ጋር ነን አሁን ማለት ነው። ከነበትዬ ነው መጣን። ልጄም እዛ ታሞብኝ ነበረ። በጣም ምግብ የለም፣ የሚተኝበት ቦታ የለም። በቃ ብዙ ነገር ነው፣ ይከብዳል ማለት ነው። እኔዛ በጣም ስቃይን አግኝቼ ነበረ። የባለቤት የጓደኞች ናቸው እንግዲህ። ልጅም ታሞብኝ በቃ እስከምትጨናነቁ እዚህ ቤት ትንሽ ለጊዜ እንኳን ማረፋ ይሆናላችሁ ብሎ እኛ እንኳን ብር የለንም፣ ምቃሪ እንኳን የለንም፣ ለልጅ እንኳን ወተት የለኝም፣ አፋድ የለኝም። እንደዚህ በቃ እየሰቃዩ ስላዩ በቃ እንግዲህ ቤት እንኳን ካገኛችሁ ችግር የለም፣ በቃ የሚያገዛችሁ ሰው ካገኛችሁ እዚህ እንኳን ለጊዜ ቆዩ ብሎ የሆነ ቤት አስገቡን። ሌላኛዋ የሰባት ወር ነፍሰ ጡር እንደሆነች የገለጸችልን ኢትዮጵያዊቷ ሰላምም ስላሉበት ሁኔታ እንዲህ ስትል ገልጻለች። ቦታው ለበጥዬ ነው የነበርኩበት። ክፉር መልድ ወር ነው የሚሉት በአረበኛ። ለበጥዬ ነው የነበርኩበት። ተከራይቼ ነው የምኖር የነበረ። ያው ሲመቱት ወደቀብን። ይኸው ከዛ እኔ ሲመቱት መጀመሪያ መስኮቱ ሲወድቅ ነው የወጣ ነው። አሁን ከወጣም በኋላ ነው ብነየውን የመቱት። ግን መስኮቱ ሲወድቅ እኔ ራሴን ስቸወደኩ ጓደኛዬና ባለቤቴ ነው አንስቶ ሆስፒታል ያስገቡኝ። ለጊዜ ወደ እርጉዝ ስለነበርኩኝ አዎ፣ ግን ህፃኗ ምንም አልሆነችም ያሉ ዶክተሮቹ። ወደ ወጣን፣ እዛ ሰይዳ አንድ ቀን አደርን፣ ሰይዳ የሚባል ከተማ። ከዛ ወደ በጥዬ ቅርብ ነው፣ እዛ ወደ ቤሩት ወረድን። አሁን ከጓደኞች ጋር ያለሁት። ምንም እስካሁን ድረስ ምንም የእርዳታ ድጋፍ የለም። እንረዳለን ይላሉ፣ ግን እስካሁን ምንም የለም፣ ምንም የተሰጠን ነገር የለም። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ እስራኤል በነበትዬ ላይ የፈጸመችውን ጥቃት አውግዘዋል። በሰላማዊ ሰዎች ላይ እንዲህ አይነት ጥቃት ሲፈጸም ዓለም ዝምታን መምረጡንም ኮንነዋል። የእስራኤል ጦር በበኩሉ በደቡባዊ ሊባኖስ በነበትዬ ከተማ ኢላማ ያደረግኩት ሄዝቦላ ይጠቀምባቸው የነበሩ በርካታ መሰረተ ልማቶችን ነው ብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።